የህወሓት ሽብር ቡድን በወረራ በቆየባቸው የአማራና የአፋር ክልል አካባቢዎች ከፍተኛ የሆነ ቁሳዊና ሰብአዊ ድመትን አድርሷል። ጦርነቱ ለወራት በተካሄደባቸው በእነዚህ አካባቢዎች ዜጎች ሞት፣ ጾታዊ ጥቃት፣ አካላዊና ስነልቦናዊ ጉዳትን አስተናግደዋል። በዚህ ጉዳይ ላይ በሐዋሳ ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል መምህር የሆኑት አቶ ሀብተ ማርያም ካሳና የህግ ትምህርት ክፍል መምህሩ አቶ ዮሐናን ዮካሞ ከኢቲቪ ጋር ቃለ ምልልስ አድርገዋል። የስነልቦና መምህሩ አቶ ሀብተ ማርያም ካሳ ተጎጂዎች በጠንካራ የስነልቦና ዝግጅት መደበኛ ህይወትን እንዲጀምሩ ለማስቻል የመንፈስ ስብራትን የሚያክምና ስነልቦናን የሚገነቡ ምክክሮችን ማድረግ አስፈላጊ ስለመሆኑ አስረድተዋል። የስነልቦና ድጋፍ ማድረጉ ከጎናችሁ ነን። ይሄ በጣም መጥፎ ሰይጣናዊ የሆነ ኃይል እየተወገደ ነው፣ ያለቀለት ነው፣ አይዟችሁ ሲባል አምሯቸው ላይ፣ ስሜታቸው ላይ፣ አድራጎታቸው ላይ ከፍተኛ የሆነ ጥቅም ይኖረዋል ማለት ነው። ተጎጂዎች የደረሰባቸውን ጉዳት ያለመሸማቀቅና ከመገለል ስጋት ነጻ በመሆን እንዲያስረዱ ማበረታታት ከደረሰባቸው ስነልቦናዊ ጉዳት በቶሎ እንዲያገግሙ የሚያስችል እንደሚሆንም ገልጸዋል። እኔ ጥቃት ደርሶብኛል፣ እኔ ተደፍሬያለሁ፣ እንዲህ አይነት ብዙ ነገሮች እኔ ላይ ተከስተዋል፣ ስለዚህ ራሴን አላጋልጥም፣ መጠቋቋሚያ ሆናለሁ የሚለው አስተሳሰብ እነዛን የበለጠ የልብ ልብ እንዲሰማቸው ያደርጋል። ስለዚህ የተፈጠረውን ነገር በማመን በመቀበል እዛ አካባቢ ለነሱ ቅርብ ስለሆኑ ነው እዛ አካባቢ የተፈጠረው። እነዛ የጠቀስካቸው ቦታዎች ላይ እዚህ አካባቢ ቢሆኑ ኖሮ እዚህም እኛም ላይ የሚከሰት ነገር ነው። አላማቸውም እንደዛ ነበረ፣ ስላልቻሉ ነው እንጂ የተስፋፉ መሄድ ነበረ፣ ግን አልቻሉ። ያው መንግስት ታገሳቸው። ከዛ በኋላ ግን ጥጋባቸውን ሄዶ አስተንፍሷል ማለት ነው። እና መታተር ነው ያለችው። ከመቼውም ጊዜ በተለይ ቀንና ሌሊት በመስራት ከመንግስት ጎን በመቆም የወደመው ንብረት በመስራት ይመለሳል። ወራሪው ቡድን ያደረሰውን የጉዳት ልክ ለማወቅና በቀጣይ ከህግ ተጠያቂነት ጋር በተያያዘ ለሚኖሩ ጉዳዮች ከአካባቢዎች የሚገኘው ጥሬ መረጃ ወሳኝ ግብዓት እንደሚሆን የገለጹት ደግሞ የህግ ትምህርት ክፍል መምህሩ አቶ ዮሐናን ዮካሞ ናቸው። ጦር ወንጀልም እነዚህ ቡድኖች ተጠያቂ እንዲሆን በተለይ ጉዳት የደረሰባቸው ማህበረሰብ የደረሰውን ጉዳት መግለጽ መቻል አለባቸው። አንዳንድ ጉዳዮች በህክምናም የሚረጋገጡ እንዳሉ ሆነው እነዚህን ጥፋቱን ያጠፉ ይህን የጦር ወንጀል እና ከፍተኛ የሆነ የወንጀል የሰሩ ግለሰቦች እንዲጠየቁ የማስረጃ ህጋችን በተለይ ጉዳት የደረሰበት ሰው አትሞስት በሆነ ደረጃ ማስረጃዎችን መስጠት አለበት እና በነጻነት እነሱ የሚሰጡት ሀሳብ ማስረጃ ሆኖ ተጠያቂነትን የወንጀል ተጠያቂነትን ሊያመጣ እንደሚችል በማመን በነጻነት መስጠት መቻል አለባቸው ማስረጃ። በአካባቢው በደረሰው ማህበራዊ ቀውስ ምክንያት ሰዎች በድብርት ውስጥ እንዳይቆዩ በቶሎ ወደ መደበኛ የህይወት እንቅስቃሴ እንዲገቡ ለማድረግ የሚያስችሉ ተግባራትን ማህበረሰብ አቀፍ በሆነ መንገድ ማከናወን እንደሚያስፈልግም ገልጸዋል። እንዲሁ እንደው በቀላል ለሚታይ ዝም ብሎ የሆነ ገጠመኝ ከዛ የሚያልፍ ነገር አይደለም። ጠባሳው እስካሩ ውስጥ ስለሚቆይ እሱ የሚሽረው ጠባሳው የሚሽረው ሁሉም አካል በርቱ አይዟችሁ ሲላቸው ነው ማለት ነው። ካልሆነ አስቸጋሪ ነው። ወደ ፖስት ትራውማቲክ ስትረስ ዲስኦርደር የሚባል አለ። ድርጊቱ አልፏል፣ ግን ደግሞ ወደ በሽታ ይቀየራል። ስለዚህ እንደዛ እንዳይሆን ሁሉም ሰው በሚችለው በተለይ እንዳልኩት ታዋቂ የሆኑ ሰዎች፣ አርቲስቶች፣ የሃይማኖት አባቶች፣ የአስተዳዳሪዎች፣ የፖለቲካ መሪዎች በዘመቻ መልክ ማለት ነው። ሙከራዎች አሉ፣ ሩጫዎች ምናምን ለመከላከያ ተደርጓል። እንዲህ አይነት ነገሮች ተጠናክረው መቀጠል መቻል አለባቸው። የእምነት ተቋማት በዚህ ወቅት የሚኖራቸው ሚና ከፍተኛ እንደሆነም መምህራኑ አንስተዋል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።